ውድ የአበሻ ቲክቶከሮች የቀን ምርጥ ቲክቶኮች ኢትዮጵያ ውስጥ አንደኛ ራፐር ማን ነው? ከባድ ነው ግን ከልጅ ማይክና ከቴዲዮ ግን አልፍ ሌሎች ተከታይ ናቸው ሌሎች እል ደግሞ አሉ ተከታይ ናቸው ሁለቱ ልጅ ማይክና ቴዲዮ በህይወቴ አብረው እንዲሰሩ ፈልጋለሁ ሳረጁ ይሰሩ ደስ ይለኛል ሁለቱ ከሁለቱ ግን ሶስተኛ ሰው ፓምፍሎን ፓምፍሎን ስኩል ፓምፍሎን ደስ ይላል ፓምፍሎን ኢዝ ሪል ራፐር በቃ ይሄ ነው ሪል ራፐር የምትለው አይነት ልጅ ነው ሂፕ ሆፕ ላይስ ማለት ነው በቃ ከዛ በኋላ አንድ ሲቲዮ የሆነ ሰውዬ መንገድ ላይ አየች እና ስታየው እንደዚህ የሱሪው ጂፕ ወርዶ ነበረ ከዛ ምን አለችው ጋሼ የጋራጅ በር ክፍት ነው አለችው ከዛ ኦ አለሱ ከዛ ዚፑን ወደ ላይ የሳበ ያያ አይኗን ያያትና ሬንጅ ሮቨር ውስጥ ፓርክ ያደረኩትን አየሽው እንደ ያላት ከዛ እሷ ሳቀችና ሳቀችና አይ አለች እኔ ታየን ትንሽ የቶዮታ ነው እና ጎማውም ደግሞ